የህዝብ ተወካዮች ምክር ቤት አባላት ህግና ስርዓትን ለማስከበር መንግስት ለሰጠው በሳል አመራር ለፌደራል መከላከያ ሰራዊት ለአማራና ለአፋር ልዩ ኃይል እንዲሁም ለአማራ ሚሊሻ ምስጋና አቀረበዋል። የህዝብ ተወካዮች ምክር ቤት አባላት በህግ ማስከበር እንቅስቃሴው አድናቆትና ድጋፋቸውን ገልጸዋል። የምክር ቤቱ አባላት ይህንን ያሉት የፌደራል የህዝብ ተወካዮች ምክር ቤት 6ኛ አመት የስራ ዘመን ሁለተኛ ልዩ ስብሰባ እየተካሄደ ባለበትም ነው። ከለውጡ ማግስት ጀምሮ ህወሃትና ኦነግ ሸኔ ተቀናጅተው በተለያዩ የሀገሪቱ ክፍሎች ሀገርን ለመከፋፈል ህዝብን ከህዝብ በጥርጣሬ እንዲተያይ የሚያደርጉ የሽብር ድርጊቶችን ሲፈጽሙ መቆየታቸውን አንስተዋል። ነገር ግን በኢትዮጵያውያን በሳል የአስተሳሰብ ለለና ሀገር የማበጣበጥ እቅዳቸው አለመሳካቱን ተናግረዋል። በዚህ የተበሳጩ የህወሃት ህገወጥ ቡድኖችም የሀገር አለኝታ በሆነው የመከላከያ ሰራዊት የሰሜን እዝ አባላት ላይ በዓለም ታሪክ ተደርጎ የማይታወቅ አሳፋሪና ዘግናኝ ድርጊት መፈጸሙንም አንስተዋል። በማይካድራ ንጹሐን ዜጎች ላይ የተፈጸመውን ግፍ የተሞላበት ብሔር ተኮር ጥቃትም አውግዘዋል። የህዝብ ተወካዮች ምክር ቤት አባላት ህገወጡ ቡድን የሀገር ህልውናን አደጋ ላይ ለመጣል ያቀደውን ሴራ ለማክሸፍ እየተከናወነ ያለውን ህግ የማስከበር ዘመቻም አድንቀዋል። በተለይም የኢፌድሪ መከላከያ ሰራዊት የአማራና አፋር ልዩ ኃይል ሚሊሻ አባላትም በቆራጥነት ህግ በማስከበር ዘመቻ የነበረው ተጋድሎን አንስተዋል። አንጸባራቂ ድል ማስገኘታቸውን በማንሳትም የእንኳን ደስ ያላችሁ መልእክትም አስተላልፈዋል። በቀጣይም ህወሃትና አጋሩ ኦነግ ሸኔም በሽብርተኛ ቡድን ተፈርጀው ሊያደርሱት የሚችሉት እኩይ ተግባር ቀድሞ መከላከል እንዲቻልም ጠይቀዋል። የኢፌድሪ የህዝብ ተወካዮች ምክር ቤት 6ኛ የስራ ዘመን ሁለተኛ ልዩ ስብሰባ እየተካሄደ ይገኛል። የምክር ቤቱ አባላት በወቅታዊ ሀገራዊ ጉዳይ ላይ ለጠቅላይ ሚኒስትሩ ጥያቄዎችም አቅርበዋል። ከቀረቡት ጥያቄዎች ውስጥም የህወሃት ቡድን ይህን ያህል ዝግጅት ሲያደርግ መንግስት የት ነበር? መንግስት መረጃ አልነበረውም ወይ? የህገወጡ የህወሃት ቡድን ባለፉት ዓመታት በሀገሪቱ ህዝቦች ላይ ከልክ ያለፈ ግፍ ሲፈጽም ቆይቷል። አሁንም መንግስት በጊዜው እርምጃ ባለመውሰዱ ንጹሐን ዜጎች ጭፍጨፋ ተፈጽሞባቸዋል። መንግስት በወቅቱ እርምጃ ያልወሰደበት ምክንያት ምንድን ነው? አንድም ቡድን ሽብርተኛ ተብሎ ለመፈረጅ የሚያስችሉ ድርጊቶች የህወሃት ቡድን ፈጽሟል። መንግስት ይህን ቡድን ሽብርተኛ ብሎ ለመፈረጅ ያልቻለበት ምክንያት ምንድን ነው? ህገወጡ ህወሃት እድሜያቸው ለውትድርና ያልደረሱ ህጻናትን እንኳን ሳይቀር ሀገር ለማተራመስ ሲዘጋጅ ቆይቷል። የሁሉ ዝግጅት ሲኖር ፌዴራል መንግስት ከልክ ባለፈ ትዕግስት መመልከቱ ለምን አስፈለገም? የኢትዮጵያና ኤርትራ ግንኙነትን ለማሻከር ኤርትራ ወደ ጦርነቱ ገብታለች እያለም ህገወጡ ቡድን እያወራ ነው። ይህ ከምን አንጻር የመጣ ነው? ድምፀ ወያኔና ትግራይ ቴሌቪዥን እንዲሁም ኦኤምኤን የህወሃት ቡድንን በመደገፍና የተሳሳተ መረጃ በመስጠት በተለያዩ የሀገሪቱ ክፍሎች ለተፈጠረው ቀውስና የሰው ህይወት እንዲጠፋ እነዚህ ሚዲያዎች ሲሰሩ ቆይተዋል። ሚዲያዎቹን መንግስት ተጠያቂ ለማድረግ ምን እየሰራ ነው? ህወሃት በሀገር መከላከያ ሰራዊት ላይ አስነዋሪ ክህደት ሲፈጽም የደህንነት ተቋሙ አስቀድሞ ለምን መከላከል አልቻለም? ህግ በማስከበር ዙሪያ የዓለም አቀፉ ማህበረሰብ እይታና እየተሰሩ ያሉ የዲፕሎማሲ ስራዎች ምን ይመስላሉ? በተለያዩ አካባቢዎች ህወሃት የቀበራቸው ፈንጂዎችን የማጥራት ስራ ምን ይመስላል? የጽንፈኛው ተላላኪ አባላት በተለያዩ አካባቢዎች ወንጀል እንዳይፈጽሙ ምን እየተሰራ ነው? ዋና ዋና የህወሃት አባላት ቀድሞውኑ ቤተሰቦቻቸውን ማሻሻቸው ይነገራል። እውነታው ምንድን ነው? ህወሃት ተላላኪ ኃይሎችን አሰልጥኖና ምንጩ ያልታወቀ ገንዘብ በመልቀቅ በተለያዩ የሀገሪቱ ክፍሎች በማሰማራት ዘርን መሰረት ያደረገ ጥቃት ሲያደርስም ቆይተዋል። በቅርቡም በሰሜን እዝ የሀገር መከላከያ ሰራዊት ላይ በወሰደው ጥቃት ተከትሎም መንግስት የህግ ማስከበር እርምጃ ለመውሰድም ተገዷል። የህግ የማስከበር እርምጃው በንጹሐን የትግራይ ህዝብ ላይ ጉዳት ሳያደርስ የተደረገው ጥንቃቄ ውጤታማነት እንዴት ይገመገማል? ቡድኑ የኤርትራ ወታደሮችን ጭምር ድንበር ጥሰው በመግባት እየወጉ ነው በማለት የተለመደውን የውሸት መረጃ ለዓለም ህዝብ እያተሰራጨ ስለነበረ በዚህ ጉዳይ ማብራሪያ ቢሰጥ መላው የሀገሪቱ ህዝብ ለመንግስት እና ለመከላከያ ሰራዊት የሚያደርገው ድጋፍ ያበሳጫቸው ቡድኖች ለህዝብ ላይ ጉዳት እንዳያደርስ ለህዝቡ የሚያስተላልፉት መልእክት ካለም የትግራይ ህዝብ ከመንግስት ጎን እንዲቆምና በቀጣይ ጽንፈኛውን በማጋለጥ ለህግ እንዲያቀርብ በማድረግ ክልሉ ወደ መደበኛው የስራ እንቅስቃሴ እንዲመለስም ያለውን ዝግጁነት ማብራሪያ ቢሰጥ ሲሉም የምክር ቤቱ አባላት በዛሬ ውሏቸው ጥያቄ አንስተዋል። በሆስፒታል ህፃን የሰረቀችው ግለሰብ በፖሊስ ቁጥጥር ስር ዋለች። በደብረ ማርቆስ ሪፈራል ሆስፒታል ህዳር 18 ቀን 2013 ዓ.ም ከምሽቱ 2 ሰዓት በሚሆንበት ጊዜ ከስናን ወረዳ ሆስፒታል አንድ ልጅ ወልዳ አንደኛውን ለመውለድ ባለመቻሏ በሪፈር ደብረ ማርቆስ ሆስፒታል መጥተው እናትየዋ በመታከም ላይ ያለች የተወለደውን ህፃን አባትየው ታክፎም እንደቆመ አዛኝ መስላ በመጠጋት ላግዝህ ብላ ተቀብላ እቃ እንዲያመጣላት በማዘዝ እቃውን ሊያመጣላት ሲሄድ ህፃኑን ይዟ መሰወሯን የሚገልጽ መረጃ ለደብረ ማርቆስ ከተማ ፖሊስ አስተዳደር ደርሷል። ለደብረ ማርቆስ ከተማ አስተዳደር ፖሊስ ደርሷል። የከተማው የወንጀል ምርመራ ክፍል ኃላፊ ምክትል ኮማንደር ማሪ አለማየው እንደገለጹት ፖሊስ የደረሰውን መረጃ መሰረት አድርጎ ተጨማሪ መረጃዎችን ከደብረ ማርቆስ ሪፈራል ሆስፒታል በመሰብሰብና በመተንተን ጉዳዩን ወደ አንድ ተጠርጣሪ ላይ ያርፋል። ተጠርጣሪዋ ህዳር 13 ቀን 2013 ዓ.ም ለመውለድ ከደጀን ወረዳ ደብረ ማርቆስ ሪፈራል ሆስፒታል ገብታ በሰላም ተገላግላ ወደ ሀገሯ የተመለሰች ቢሆንም ህዳር 18 ቀን 2013 ዓ.ም ልጁን አሞት ለማሳከም ተመልሳ ደብረ ማርቆስ
ሐውስ ሪፈራል ሆስፒታል የመጣሽ ቢሆንም መዳም ባለመቻሉም የልጇ ህይወት አልፏል። ህይወቱ ያለፈው ልጇን ሽንት ቤት በመክተት ወደ ማዋለጃ ክፍል በመሄድም አጋጣሚውን ተጠቅማ አንተ ስማቸው የኔ ዓለም ተጣቀፈት የነበረውን ህፃን ይዛ መጥፋቷን ፖሊስ ገልጿል። ፖሊስ ባደረገው ያልተቋረጠ ክትትል በደብረ ማርቆስ ከተማ ቀበሌ 10 ከወንድሟ ቤት ልጇን እንደያዘች ተገኝታለች። በተጠርጣሪዋ ላይ ምርመራ እየተጣራ መሆኑን የምርመራ ክፍል ኃላፊውን ጨምረው ገልጿል። የህፃኑ አባትም ልጁን ዲገኝ ከፍተኛ ጥረት ላደረገው ሂደት ፖሊስ ምስጋና ማቅረቧል። በሀገር ክደት ወንጀል የተጠረጠሩ የጦር መኮንኖች ቤት በተደረገ ብርበራ በግለሰቦች እጅ መያዝ የሌለባቸው የጦር መሳሪያዎች በቁጥጥር ስር ዋሉ። የህወሃት ቡድን እንደ ሀገር ብጥብጥና ቀውስ ለማድረስ አልሞ ረጅም ዓመታት በመዘጋጀት ጥቃት ማድረስ ከጀመረበት ዕለት አንስቶ በተደረጉ ፍተሻዎችና ብርበራዎች ከፍተኛ ቁጥር ያለው የተለያዩ የጦር መሳሪያዎች መያዛቸው ይታወቃል። በዚህም የፌደራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ከሀገር መከላከያ ሚኒስቴር ጋር በመተባበር በሀገር ክደት ወንጀል የተጠረጠሩ የጦር መኮንኖች ቤት በተደረገ ፍተሻ ከፍተኛ ጉዳት ሳራ ማድረስ የሚችሉ የጦር መሳሪያዎች፣ የጦር ሜዳ መነጽሮች፣ ጂፒኤስ፣ በሳተላይት የሚሰሩ ስልኮች፣ ቦምቦች፣ ክላሽንኮቭ፣ ብሬን ለኩይ ተግባር ማስፈጸሚያ የሚሉ የተቀየረ የሰራዊት የደንብ ልብስና ሌሎች በግለሰብ እጅ መያዝ የሌለባቸው መሳሪያዎች በፍተሻ ሊያዙ መቻሉ ተገልጿል። ፍተሻው አዲስ አበባን ጨምሮ በሌሎች ከተሞችና የሀገሪቱ ቦታዎች የተካሄደ ሲሆን የተያዙ የተለያዩ የጦር መሳሪያዎችን በአዲስ አበባ ከተማና በተለያዩ የሀገሪቱ ቦታዎች ሽብር ለመፍጠርና ሀገርን ለማበጣበጥ የህወሃት የጥፋት ቡድንና ተላላኪው የኦነግ ሸኔ ሊጠቀምባቸው እንደነበረም ተደርሶባቸዋል። በመከላከያ ሚኒስቴር ከፍተኛ አመራሮች በነበሩ ግለሰቦች በህገወጥ መንገድ ከተቋሙ ወደ ግለሰቦች እጅ እንዲገቡ የተደረጉ መሳሪያዎች በያዙም በተለያዩ አካባቢዎች ከፍተኛ ቀውስ ያስከትሉ እንደነበረም ተጠቅሷል። ማደሪያ ያጣች እንስትን እኔ ጋር ታድሪያለሽ በሚል በማታለል ወደ ቤቱ በማስገባት ያስገድዶ መድፈር ወንጀል የፈጸመው ተከሳሽ በ18 ዓመት ጽኑ እስራት ተቀጣ። ወንጀሉ የተፈጸመባት እንስትም ህይወቷ ማለፉ ተገልጿል። ተከሳሽ አብዱ መሐመድ በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 01 ክልል ልዩ ቦታው አሜሪካ ግቢ ተብሎ ከሚጠራው አካባቢ ለጊዜው ማንነቷ ያልታወቀች ሟች ማደሪያ ቸግሯት ከኔ ጋር ታድሪያለሽ በማለት ይዟት ከሄደ በኋላ ካልተያዙ አምስት የወንጀል ተካፋዮቹ ጋር በመሆን ኃይል በመጠቀም አስገድዶ የመድፈር ወንጀል ሲፈጽሙባት በደረሰባት አካላዊ ጉዳት ምክንያት ህይወቷ ያለፈ በመሆኑ ተከሳሽ በፈጸመው የወንጀል ድርጊት ተከሶ ፍርድ ቤት መቅረቡን የአቃቢ ህግ የክስ መዝገብ ያስረዳል። አቃቢ ህግም በክሱ መሰረት ገላጭ የሆነ የሰውና የሰነድ ማስረጃዎችን አጠናክሮ ለፍርድ ቤት አቅርቧል። የክስ ዝርዝር በችሎቱ የተነበበለት ተከሳሽም በወንጀል ድርጊቱን መቃወሚያ እንደሌለው ገልጾ ክሱን እንግዶ ተከራክሯል። ፍርድ ቤቱም የግራ ቀኙን ክርክር በማዳመጥ የሰውና የሰነድ ማስረጃዎችን ከመረመረ በኋላ ተከሳሽ የቀረበበትን ክስ መከላከል ባለመቻሉ ጥፋተኛ ተብሏል። የፌደራሉ ከፍተኛ ፍርድ ቤት ልደታ ምድብ ኛ ወንጀል ችሎትም ክስና ማስረጃውን ከህግ ጋር አገናዝቦ ተከሳሽ በፈጸመው ወንጀል በ18 ዓመት ጽኑ እስራት እንዲቀጣ መወሰኑን የፌደራል ጠቅላይ አቃቢ ህግ አስታውቋል። በሰሜን ኢራቅ የነዳጅ ማጣሪያ ላይ የተሰነዘረውን የሮኬት ጥቃት ከባድ እሳት ማስነሳቱ ተሰማ። በትላንትናው ዕለት ሳላዲን በተባለች ግዛት የተሰነዘረውን ጥቃት ተከትሎ በነዳጅ ማጣሪያና ማከማቻ ላይ የተቀሰቀሰው እሳት ውድመቱ ከፍተኛ መሆኑን የኢራቅ የነዳጅ ሚኒስቴር አስታውቋል። ጥቃቱን እኔ ነኝ የፈጸምኩት ሲል አይሲስ ዳሂሽ የተሰኘው ቡድን ኃላፊነቱን መውሰዱን አማቅ በተሰኘው ገጹ ላይ ይፋ አድርጓል። ይህ የነዳጅ ማጣሪያ ስፍራ ከዚህ ቀደም በአይሲስ ከባድ ውድመት ከደረሰበት በኋላ እንደ አውሮፓውያኑ አቆጣጠር በ2017 በድጋሚ ተከፍቷል። አይሲስ በኢራቅ መደምሰሱ የሚታወቀው ቢሆንም ቡድኑ አሁንም የሰርጎ ገብ ጥቃት መፈጸሙን ቀጥሏል። ዘገባው የቢቢሲ ነው። የዶናልድ ትራምፕ አማካሪና ቡድናቸው ወደ ኳታርና ሳውዲ አረቢያ እንደሚያቀኑ ተሰማ። የዋይት ሀውስ ከፍተኛ አማካሪ ጃሬድ ኩሽነር ጉብኝት ዋና ዓላማ በሳውዲ አረቢያና በኳታር መካከል የዘለቀውን የዲፕሎማሲ ውዝግብ እንዲያበቃ ለማስቻልም ነው። ትራምፕ በዚህ ዙሪያ እንዳስታወቁት ኩሽነር ከሳውዲ አልጋ ወራሽ ልዑል ቢን ሳልማን ጋር በኒሆም ከተማ እንዲሁም ከካታሩ ሼክ ተማም ቢን አህማድ አልታኒ ጋር በኳታር ዶሃ ንግግር እንደሚያደርጉ ይጠበቃል። ሳውዲ አረቢያ የተባበሩት አረብ ኤምሬቶች፣ ባህሬንና ግብጽ እንደ አውሮፓውያኑ አቆጣጠር ከ2017 አንስቶ ከኳታር ጋር ያላቸው የዲፕሎማሲ ግንኙነት ያቋረጡ ሲሆን የባህር የየብስና የአየር ድንበራቸውን ዘግተውም ቆይተዋል። ምክንያታቸው ደግሞ ኳታር ሽብርተኝነትን ትደግፋለች በሚል ክስ ቢሆንም ዶሃ ግን ክሱን ታጣጥላለች። ኳታር ከነዚህ ሀገራት ጋር ያላትን ውዝግብ ለማስተካከል አልጃዚራ የተሰኘውን የመገናኛ ብዙሃን እንድትዘጋ ብትጠየቅም ሳትቀበል ቀርታለች። ዘገባው የአልጃዚራ ነው።